ጠበኛ ሴት ባሏን ለመለወጥ አትታገል። አንዳንድ ደፋር ሴቶች አግኝቻለሁ፣ እለውጠዋለሁ። ማትችውን ነገር እኔ ልምከርሽ፣ እለውጠዋለሁ። ችግር እየፈታን እንጂ ትዳር እየፈታን አንሄድም በማለት የሚታወቀው ፓስተር ቸሬ በዳግማዊት ፀሐዬና ሳምሶን ታደሰ ቤቢ ትዳር ውስጥ ጣልቃ እንደገባ ተሰምቷል። ሰላም ጤና ይስጥልኝ ውድ የኛ ቴሌቪዥን አድማጭ ተመልካቾቻችን፣ እንደምን አላችሁ? ሀና ሰይፉ ነኝ። ብዙዎቻችን ትዳር ላይ ትኩረት ሰጥቶ ሲያስተምር የምናውቀውና ለብዙዎች ትዳር መቃናት ምክንያት ሆኗል ተብሎ የሚመሰገነው ፓስተር ቸሬ በነ ዳግማዊት ትዳር ውስጥ መፍትሄ ለመስጠት እየጣረ እንደሚገኝ ዳግማዊት ተናግራለች። ጥረቱ ተሳካ ወይ የሚለውን ምላሽ በዚህ ቪዲዮ እንመለከታለን። ሰኔ 2 ቀን 2016 ዓ.ም እሁድ ዕለት ዳግማዊ ፀሐዬ በኢንስታግራም ገጿ ላይ አንድ መልእክት አጋራች። መልእክቷ እንዲህ የሚል ነበር። የብዙዎቻችሁ መልእክቶች ደርሰውኛል። ወዳጅ ዘመድ ጎረቤት ጣልቃ ገብቷል። ነገሮች በጥሩ ሁኔታ እየሄዱ ነው። ደውለው ካወሩኝ ወዳጆቼ አንዱ እጅግ የማከብረው ፓስተር ቸሬ በላይ ነው። እርሱ በሚያስተምራቸው የእግዚአብሔር ቃል የትዳር ሕይወቴ ላይ ትልቅ አስተዋጽኦ አድርጓል። አሁን ስላለው ሁኔታም ቁጭ አድርጎ ሊያናግረኝ እንደሚፈልግ ገልጾልኛል። ቢረፍድም ግን ፈቃደኛ ሆኛለሁ። እግዚአብሔር በሰዎች ይናገራል። የምድራዊው ፍርድ ቤት ቢኖርም ትልቁና እውነተኛው ፍርድ የአምላክ ነውና ሁሉን ለእርሱ ትተን የይቅርታ ልብ እንዲኖረን ፈጣሪ ይርዳን ስትል ሀሳቧን አስተላልፋለች። ዳግማዊት በትዳር ሕይወቷ ላይ የፓስተር ቸሬ ትምህርቶች ትልቅ አስተዋጽኦ እንዳላቸው ሳትደብቅ ብትናገርም አሁን ላይ ያለውን ሁኔታ ለመፍታትና ሕይወቷን ለመቀጠል ሁሉን ትታ ይቅር እንድትል ፈጣሪ የይቅርታ ልብ እንዲሰጣት ጸሎትን እንደምትሻ ተናግራለች። ፓስተር ቸሬ በአንድ ወቅት በሰጠው ትምህርቱ ጥበበኛ ሴት ባሏን ለመለወጥ አትታገልም፣ አንዳንድ ደፋር ሴቶችን አግኝቻለሁ፣ ለውጠዋለሁ፣ ታያለህ፣ እቀይረዋለሁ የሚሉ አርፈሽ ቁጭ በይ፣ የማትችውን ነገር እኔ ልምከርሽ፣ እለውጠዋለሁ፣ ስማ፣ ቁጭ በል፣ እንነጋገር የምትል ቤት አትለውጪም። ቤት አንቺ ለማፍረስ ዶማ ይዘሽ እየቆፈርሽ እንደሆነ ወቂ። አትለውጪም፣ ባልሽን አትለውጪውም። ለእግዚአብሔር ያልተለወጠ ለአንቺ እንዴት ይለወጣል? የሰከረ ባልሽን በስካር ሰዓት እንነጋገር እያልሽ በቦክስ አፍንጫሽን ነርቶ ነርቶ እንዳይጥልሽ እማይሆን ሰዓት ነው። ሰነፍናት እንደሱ የምታደርግ ሴት። ሰውየው በማይሰማበት ወቅት አቅሉን የሳተ ሰውዬ፣ እግሩን እየጎተተ የመጣ ሰውዬ፣ ራሱ ላይ ሸንቶ የመጣ ሰው ምን ሲደረግ ነው ልታወሪው የምትመጪው? ጥበበኛ ማለት አቢጊያን ጠይቋት። ምን ሰዓት ባሏን እንደምታናግር ታውቃለች። ሲሰክር አታዋራውም፣ ደግፋ ታስተኛዋለች። እንነጋገር አንታምቡላም አትለውም። ጥቅልል አርገሽ ጋቢ ደርበሽ ለጥ እንዲል ብታደርጊው ይሻላል። ስራሽን ስሪ ወይ ደግሞ ተኚ። ሲነጋ ጠዋት ፍትፍት ስጪውና ቀዝቀዝ ሲልለት ቡና እያፈላሽ ሀኒ፣ ግን እንዴት ነው ያሰብከው? ይሄ ነገር የሚቀጥል ይመስልሃል? ያንተም ጉበት በዚህ አያያዙ መፈራረሱ አይቀርም። ቅርብ ወራጅ ነህ፣ ልጆችህን ማሳደግ አትፈልግም ብትይ ይሻልሻል። ጥበብ ሌላ ነገር አይደለም፣ ጥበብ ይሄ ነው። ጥበብ የተሰጣችሁን ሰው ማወቅ ነው፣ ከዛ አውቃችሁ ሰርቭ ማድረግ ነው ሲል ትዳር ውስጥ የሴት ኃላፊነት ምን ያህል የጎላ እንደሆነ አስተምሯል። ነገር ግን ዳግማዊት ከፓስተር ቸሬ ጋር ንግግር ላደርግ ነው ብላ ከለቀቀችው መልእክት በመቀጠል አንድ ማወቅ ያለብን ነገር ማንም ሴት ትዳሯን ወዳ የምትፈታ የለችም። ሴት ልጅ ብዙ ነገሮችን የመሸከም ኃይል አላት። ብዙ ገበና ሸፋኝም ነች። በአንድ ስህተት ቤቴን ላፍርስ ፈጽሞ አትልም። ነገር ግን ጥፋቶች ሲደጋገሙ ውስጧ ሲቆስል፣ በተለይ ለውጥ በሌለው ነገር ላይ መድከም እንደሌለባት ሲገባት ሴት ልጅ ትቆርጣለች፣ ዳግመኛም አትመለስም። ይህ ደግሞ የብዙ ሲንግል ማሚዎች ታሪክ ነው ብላለች። ይህም ዳግም ትዳሯን ለመፍታት የወሰነችው ሳምሶን አሁን በተባለው
አሜሪካ ካለች ሴት ጋር በመማገጡ ወሬ ብቻ ሳይሆን ከዚህ በፊት ባየችው ተደጋጋሚ ጥፋቶች ምክንያት እንደሆነ አስረድታለች። ቀጥላም ነገር ግን በዛ ሰው ጫማ ላይ ሳትቆሙ አትፍረዱ። ምክር ለሰጪው ቀላል ነው። ማንም ሰው የውስጥ ህመሙን የሚያውቀው ግን ራሱ ነው። ከላይ ሲያዩት የሚያምር የሚያስቀና ትዳር ሁሉ ሰላማዊ ነው ማለት አይደለም። የትኛውም ትዳር የራሱ ችግርና ግጭቶች አይጠፉትም። መፍትሄም እንደዛው። እግዚአብሔር በቃ ያለው ነገር ሁሉ ያበቃለታል። እግዚአብሔር ያልቋጨው እህል ውሃም ደግሞ ይቀጥላል። ስለዚህ በምድር ላይ አዲስ ነገር የለም። ከስኬታማ ትዳር ብዙ መልካም ነገሮች እንደምንማር ሁሉ ከአንሰክሰስፉል ሜሬጅ ጥሩ እንማማራለን። አንድ ወንድ ራስሽን ስለጠበቅሽ፣ አሪፍ አቋም ስላለሽ፣ ቤትሽን በጥሩ ስለያሽ፣ ልጆችሽን በጥሩ ስለያሽ፣ ልጆችሽን በመልካም ስላሳደግሽ፣ ምርጥ ባለሙያ ስለሆንሽ ብቻ አይደለም። የአመል ጉዳይ ከሆነ ምንም ብትሆኚ መሄዱ አይቀርም ፈሪሃ እግዚአብሔር የሌለው እስከሆነ ድረስ። በስተመጨረሻም ማለት የምፈልገው በዚህ ዘመን ትዳር የሚቆመው በመንፈሳዊ ሕይወት በመታገል ብቻ ነው ስትል ተናግራለች። ይህም ለትዳሯ ምን ያህል ለፍታ እንደነበር የሚያስረዳ ነው። በተጨማሪም ዳግም በጽሑፏ ላይ ለመግለጽ እንደሞከረችው ብዙዎች ሲያዩት ይቀኑለት የነበረው የሁለቱ ጥንዶች ትዳር እንደሚታየው እንዳልነበር፣ ይልቁንም በብዙ ውጣ ውረዶች የተሞላ እንደነበር፣ ይህም ሊሆን የቻለው እሷ ምርጥ እናት ስላልነበረች፣ ምርጥ ባለሙያ ስላልሆነች፣ ወይንም ጥሩ አቋም ስላልነበራት አልነበረም። እዚህ ላይ ብዙዎች እንደሚመሰክሩለት ዳግማዊት ጥሩ የሆነ አቋም ያላት መሆኗን ያስተውሉ። ወይንም ደግሞ ትዳሯን የማታከብርና ጥበብ የሌላት ሴት ስላልሆነች ሳይሆን ትዳሯ ሊበተን የቻለው ባሏ ሳምሶን ፈሪሃ እግዚአብሔር ስለሌለውና አመሉ ለትዳር የሚሆን ስላልነበር መሆኑን አብራርታለች። እዚህ አመለካከት ላይ ያለችውን ዳግማዊት ፓስተር ቸሪ ረድቷትና በትምህርቱ ገስጿት ድጋሜ ሁለቱን አብረን እናያቸው ይሆን? ልጆቻቸውንስ በጋራ የሚያሳድጉበት እድል ይፈጠር ይሆን? የሁሉም ሰው ጥያቄ ነው። ዳግማዊት እንዳለችው ሁሉን ለእግዚአብሔር ትታ ፈጣሪ የይቅርታ ልብ እንዲሰጣት እግዚአብሔር ይርዳት። እኛም ያለባቸውን ችግር ፈተው በጋራ የሚቆሙበት እድል እንዲፈጠር እንመኛለን። ሀሳብ አስተያየት ካላችሁ ኮሜንት ሴክሽን ላይ አስቀምጡልን። ለኛ ቴሌቪዥን አዲስ ከሆናችሁ ቻናላችንን ሰብስክራይብ በማድረግ የኛ ቤተሰብ ይሁኑ። ቸር ቆዩን።